ካለንበት አጠቃላይ ፖለቲካዊ ሁኔታ አንጻር አንዱ ለሰላም ለጸጥታ ስጋት የሚሆነው የእኛ ሴክተር ተጋላጭነት ስለሆነ እሱን ለመግታት የነዋሪነት መታወቂያ በተለያየ ጊዜ ሲቆም ነበረ፣ እንዲቆም ሲደረግ ነበረ። በዚህ ዓመትም ከባለፈው 2014 መጨረሻ አካባቢ ጀምሮ እንዲቆም ውሳኔ ተሰጥቶ አገልግሎቱ ላልተወሰነ ጊዜ አቁመን ቆይተናል። አገልግሎቱን ስናቆም በውስጣችን ደግሞ ማስተካከል ያለብንን ነገሮች እንድናስተካክል እድል ሰጥቶናል። ያለንን የቴክኖሎጂ አቅም ማሳደግ የምንችልባቸውን ስራዎች ለመስራት እየሞከርን ነው። ከዛ ባሻገር ደግሞ ያለን ቴክኖሎጂ አሁን ካለው በላይ ሽፋኑም ተደራሽነቱም አድጎ ሙሉ ለሙሉ ሊባል በሚችል ሁኔታ አገልግሎታችንን በቴክኖሎጂ ለማድረግ ከተማ አስተዳደሩ ትልቅ ትኩረት ሰጥቶታል። አሁን ላይ የወሳኝ ኩነት ምዝገባና መረጃ ኤጀንሲ 4 ዋና ዋና ጉዳዮች ላይ የሪፎርም ስራዎችን እያከናወነ ነው ያለው። አንደኛው ቴክኖሎጂ ነው። ሁለተኛ የአሰራር ማሻሻያ ነው። ሶስተኛ የሰው ኃይል ላይ ትኩረት አድርጎ መስራት ነው። አራተኛው መዋቅሩ ተልእኮውን ሊያሳካ በሚችል መልኩ በአዲስ መልኩ እንዲደራጅ ማጥናት ነው። አራቱን ስራዎች በተለያየ ፔስ ላይ ነው ያሉት። ስለዚህ ያው የተቋረጡ አገልግሎቶችን በተደራጀ መልኩ ዝግጅት እያደረግን ያለ ነው። ለመጀመር የተለያዩ ማስተካከያዎችን እያደረግን ነው። ማስተካከያዎቹን አጠናቀን ዝግጁ መሆናችን ሲረጋገጥ በተለይ ወረዳ ላይ ያለው የነዋሪው አገልግሎት የሚሰጥበት ቦታዎች ዝግጅት፣ የቢሮ ምቹነት ሴትል ማድረጉን ስናረጋግጥ ወደ ጥቅምት መጨረሻ አካባቢ ላይ በከተማ ደረጃ አገልግሎቱን ለማስጀመር እቅድ ይዘናል።